ቆይ ምን ያሰራችሁ ዶሮ ውስጥ ጎመን ይገባል ላይገባም ይያልን እየተው ያየ ነበር እና አቃቁታ Dehavoski rewati aftam betala rewati rochil mu rewati sisamo tella rewati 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 why why rewati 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 why why ወይኔ ኩዴ ፈልናታ ወይኔ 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 እሱ አስተማሪ ተበርቂ ማልቶኝ አንተ ያረገኝ ሰላም የኢትዮጵያን ብሔራዊ ቡድን ከካሜሮን ጋር አቻ ተለያየ ከረፍት በፊት ከረፍት በኋላ ያለው ዝርዝር አልደረሰንም ደግሞ ማይደረሰንም ቢደረሰንም አላቀርበውም ሰላም ስራ ላይ ነህ አይ አይደለም ኦኬ ምን እየሰራህ ነው? ራቢን? አህ? ራቢን እንደምን? እያሾፍክ ነው? እውነቴን ነው። ዴይ! ምን ይመስላል እናንተ? ኦኬ። ያለና በ? ድሩም በፍቅር ሲነገራችሁ አይገባችሁም። ያለና አንተ ምን ነገር አለ? ልብሰና አውልቀው። ልብሰን ከመጥቶስ ለምን ቢዩ ዴሊቨሪ ያዘጋጀውን ቻሌንጅ አሰራው? ምንድነው? ይወላ አዲስ አበባ ውስጥ በተለያየ ቦታ በጠርሙስ አልቆ 1500 1500 ብር አስቀምጧል። እውነቴን ነው? አዎ። እና ምን ማድረግ ነው ያለብኝ? ይሄ በመጀመሪያ ቢዩቲ ኢንቨሪ ኢንስታግራም እና ቴሌግራም ፔጅ ፎሎ ትላል ምክንያቱም የሚያስቀምጡበትን ቦታ እየቀረጹ እዛ ላይ ፖስት ያደርጋሉ። ከዛስ በመቀጠል ደግሞ ቢዩ አፕሊኬሽን እንደውሉ በማድረግ እዛ ላይ ሎኬሽኑን ታገኛለህ። ስልክ የሌለን ስልክ የሌላችሁ ሰላም በሆነ መጥበልከን ዶሮ ባንገዘ ይሻላል። ለምንድን ነው? ውድ ስለሆነ ነው አመግዣብራለሽ? አዎ። ይሄን 300 ብር እንዳይሆን ብቻ። አይ ይሻልሻል 1000 ብር ገብቷል እኮ ዶሮ። ደሞ ለኮሮና አዲስ መውጡለታ አላቀም ሰማሽም እንዴ የሰሞኑ ጉንፋን አሉት እኮ ደሞ ሲያም አይልኛ ነው አሉ በጣም አምሰሻታል ማለት ነው አዎ ስንት ያሙሽ ነው ግን ቆይ እንደዚህ ያማረሹ ብዙ ጊዜ የዶሮ ሾርባ ጥሩ ነው አሉኝ ጥሩ ነው እንዴ ምናልባት ታዲያ ለምን አንገዛም ሶሚያኛ ምሬ ከምን ነው ሚስተሩ ታውኒያ ፍና አብሽር ተባባሉ ጃክያ ፍረከና እየሰማኝ ነው ዋና ብለ ከዚህ በኋላ እዛ ወንዝ መውረድህን በሰማ ወይዩል ማንንም ሳይመጣ ታለቅሳለህ? እቺማ ከብታት ናት ዴት ካልዳለን አረ አንቺ ግን ታናሽ ወንድም አንተ አይፎን 13 ፕሮ የመሰለ ስልክ ይዞ ዋውስ ከቶብ ዝማከው ዝማልከው እንዴ ጅለኛ ነኝ ዝም ምለው እና ላሬ ተገርዞ ቤት ነው ያለው ማለት ነው አረ እንዳይደብረው ብዬ ስፓርታ ከስከፍቼለት ወጣ I got brought in the line to the domain of family አጎቴ እንዴት ነህ አባቡ አባቡ የኔ ከተፎ መጣ የታረቼ መቼም ከታፈ ነው ወጭ ያለስቲ እሺ ምን አርጋብህ ነው ዲሹን ምንድነው አትንክ ይሄን ሪሞት ላለው ሪሞት ይዤ እንግዲህ አልዞር አባቡ እንግዲህ ምን ላድርግ እስቲ እንደምንሆን አርገው ይስተካከላል ይቀላል እያ አጎቴ ተስተካክሏል እንዴ
አባቡ የታሉ የታሉ እንትኖቹ መደዳውን አጋጎ እንጂ እንደለፍቱ እንዴ ሁሉም አሉ ሁሉንም እኮ አርገላሉ አጎቴ ሁሉም አለ ሊክደኝ ይፈልጋል እንዴ እኔ እኮ በመዝገብ ይዟል ሁሉንም እያንዳንዱ በመዝገብ ይዟል ይኸውልህ ኢቲቪ አንድ ቁጥር ነበር ዩኤ ያም የጀርመን ድምጽ ሁለት ቁጥር መረጃ ቲቪ 3 ቁጥር ነው ያሉ ይደረደራሉ ወደታች ያው ከዚህ አይተህ አስተካክል ያው በዚህ ባልከኝ መሰረት አስተካክየዋለሁ እቴ ጓሽ እንዴ ነው እኮ አንበሳ እንዴ እያቻልክ እኮ ስትለግም ማነሽ ነይ ምግብ አምጪልኝ ኧረ እኔ አንተ አልበላም አጎቴ ለምንድን ነው የማበላው ትበላለህ አጎተ ቤት መተህ እንደገና ለፍተህ ሰርተህ እንዴ ነው የማበላው ለምን ታስጨንቀኛለህ እኔ በልቻለሁ እንዳታመጭ ኦ አባቡ ተናግሬያለሁ ንቀት ነው እንዴ ትበላለህ አልኩ ትበላለህ አጎቴ እኔ ይኸውልህ በቃ ብር አልያዝኩም ለዛ ነው አልበላም ታዲያ እንደዛ አትልም ታዩ በቃ ታዩ ገንዘብ አልያዘም እሺ ትንሽ ብር ፈልጌ ነበር ስንት ብር ነው እ 50 ብር 50 ብር ዝርዝር የለህም ቆይ አዝርዝሬልም ያዩ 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 ግድ የለሽም ያባይ እኔ መልሴጅ ይመጣለው ካልፈለክ አትቀበ እኔ መልሴጅ ይመጣለው እሺ ኧረ ተያት ፎግሪ አሁን ይሄን ብዙ ብር ሆኖ ነው እሺ በቃ ምን ማድረግ ይችላልው ሰላም ነው እግዚአብሔር ይመስገን ሰላም አልክ አንዴ ነው ተሻለ አላህ እግዚአብሔር ይመስገን ወሸስ ያው ተኩስ ተኩስን ጠጥቼበት ይሄው ደና ነኝ ያው አው አይ ተኩስ ተኩስን መጠጣት ነው አው አው አንድ 200 ብር ፈልጌ 100 ብር አረ የምን 50 ብር ነው ደሞ እኔ 50 ብር አላልኩ ስንት ነው ያልከው 200 ብር እንደዛ አትልም እንዴ ሰላም ወንድሜ ባንክ አካውንት ከፍታል አባክ እንደው ስለ እግዚአብሔር አሁን እዚህ ታች በመከራ ኮን ያለፍኳቸው ቆይ በየስንት ፊርማታው ነው ያላችሁት እነሱ ሌላ ናቸው እርግጠኛ ነኝ እኛ ባንክ አካውንት ግን የለም ሁሉም ባንክ አካውንት አለኝ ያው ትላንትና ጠዋት ንግድ ባንክ ከሰዓት አብሽኛ ማታ ህብረት ባንክ ከፍቼ ነበርኩት ስከፍት እኮ ነው ሙሉ ሌላ ምን ሰራለ ኦኬ ግን ሳይ ተማሪ ነህ ወጣት ነህ ምናምንና የተማሪ የቁጠባ ሂሳብ ለማከፍት ሁሉም አለኝ ያልኩህ እኮ እንደምን የሴቶችና የህፃናት ሳይቀር አስከፍቶኛል ኦኬ ግን እርግጠኛ ነኝ ዳይሜንሽናል ቴንዛም ወይ የሚባለውን የቁጠባ ሂሳብ አልከፈትክም እሱም አለኝ ችግር የለውም ባንካቹ በጣም ከመመላለስ የተነሳ እኮ ካንተ በላይ ምን ቅጥረኛ መስለው እንደምን ከፍታላ ከፍት እከፍታለሁ በቃሽ እሺ ከፍታለሁ እንደሱ ነው የሚባለው ናሁን እዚህ ጋር ነግር ያለው አካርተክስ ዋይፋይ እንዳስገባ ብታይ ዋይፋይ ካስገባን በኋላ ኢንተርኔት ላይ የማላየው ጉድ ይለ ለካ ዋይፋይ እንደዚህ ይጠቅማል እኛ ቤት ራሱ 3 ዋይፋይ እንዳለ ነገር ያለው አራ አልነገርከኝ 3 ዋይፋይ ነው ያለው በቃ ልነግር አልችልም ስንት ነገር ሳይንገምብ ቀድሞ ወደዚህ ስመጣ ታክሲ ውስጥ ከጎን የነበረችው ልጅ ላይት ስኪን ነገር ነችና ዳርክ ስኪንነቴን ወደው ከአንድ ስልክን ስጠኝ ብላል ጠየቀችኝ እኔ ደግሞ ማለት ሊትራሊ ቃል በቃል ስልኬን መስሎኝ ስልኬን አውጥቼ አልሰጠዋትም በኋላ ከት ብላ ሰቃ አረ ስልክ ቁጥር ነው ምናምን ብላ ስልኬን አልተቀበለችኝ አንተ ሴቶች ለካ በጣም እንደዚህ ደፋር ሆነዋል አንተስ ምን ትላለህ እኔ ራሱ ትላንትና የሆነ ቦታ ላይ ታክሲ እየጠበቅኩ ከኋላይ ቆንጂዬ ልጅ ኢንቪንዚብል መኪና ይዛ ክላክስ ታረጋ ምንድነው ማለት ዞርሰ መኪናው ኢንቪዚብል ሆነ ያልታየኝ በኋላ ፍሬንሸራ ስፓትላይት ምናም ስታበራ ደንግጬ ዞር ብያዩዋትና ገባ ውስጥ እንደገባው ሊትራሊ ማለት ነው ቃል በቃል ስልክን ስጠኝ ብላ አልጠየቀችኝ ደንግጬ ማለት ነው አሻፈረኝ ብዬ ስልኬን አውጥቼ ሰጠዋት ስልኬን ተቀበላ አልወረደች አይ ሚን አልወረድኩ ስልክ ስትል ምን ተዛለኝ መሰለ ባለፈው ሲስተር ከውጪ ስትመጣ ኢዛ ይመጣችሁ ስልክ አይፎን ፕሮ ማክስ ፕሮ ታክስ ሲኒማቲክ ግራፊክስ ያለው በጣም ውድ ስልክ ነበርና የተለያዩ ሲኒማ ቤቶች ምን ቢሉ አጥሩ ነው አባክሽ ስልክሽን አውሺ አባተርን በአማርኛ ልንሰራው ነው አላላቱ ነግር ያለው አጎቴ ለገና ከውጪ ሲመጣ ይዞት የመጣው ስልክ ዓለም ላይ ዓለም ላይ ለም ስትል ጻሃይሌን ያለው ማለት ነው እሱም እኮ ነው ማለት በጣም ውድ ስልክ ነው ይዞ የመጣው ዲሴምበር ላይ የሆነ ፍሬንድ ከውጪ ሲመጣ ይዞልኝ የመጣው ጸጉር የሚያሳድግ የጸጉር ቅባት ይሄው እንዳለ ጺሜን ተቀብቼው ተቃጣጥቆ የነበረውን ጺሜን ሞላው አየው አየው እንዴት እንዳሳደገ ሀ ታያ ሞላው እኮ አየው አንተሱን ትላል ባለፈው ኖቬምበር ላይ ያጎቴ ሚስት ልጅ ከውጪ ይዛልኝ የመጣችው የጸጉር ቅባት ተመልከት ይሄው ጸጉሬ እንዴት እንዳሳደገ
ልክ እንደ ሲዞቹ እኮ እንዲ ይያልኩ ደሞ አብራ አያ በጣም በቃ የሚያሳድቀባት ይዛልኝ መጣ ተመልከኝ እንዴ በቃ እንደ ሲቶቹ ማለት ማውራ can you please let me please አረ ባካት ኩርጅ እኔ ነገርኩ እንዳለ ተከተለኩ ነው ያወራ ያለው እነት ቢሆን እስከዛሬ ለምን አላነገርከኝ ስለራስ ነገረኝ እስኪ ያው ደስ ይለኛል እኔ ማለት የዛሬን ያርገውና ሮሚዮና ጁሊት ሲገቡ የሰርጋቸው ቀን የክትፎ ጨላፊ ነበርኩ እንዳንቺ አይነት ቆንጆ ሰው ሲገኝ ደሞ በዛ አርገን እንጨልፋለን ሱብቻ ነኝ ስልሽ ሰፈር ውስጥ በሬ ለባልናም ሲታረድ እኔ ነኝ የምጠራው አላርዱ ወይ ኩስትር ብያዋል ወይ በጥፊ ይለዋል እሱ ጨርሱታል ሌላው ፕሮሰስ ማለት ገነ እኔ ጉራማ ነኝ የምችል ያ you know sometimes the sky of the table under the focus of the sky yeah ingilizanya mother tongue no amarinya kegize wala ne lemerkut yeah igermshal abay gedeb qerb gize andu turbine tabalashtu andamet ne neberku awstoñi inde turbine pump saragi neberu wow tenfashna asawchi igermubinya limotaluna nnesu mntaragi walish genne megoraru zaymechin bezla silkishin likabalish በስማም በቃውን ደላላ ሁን ካንተ አረ በለው እኔ ማመን ያቃተኛ ሁነት እንግዲህ ምን ይደረግ ድልዬ እንደዚህ ነው እንጂ ቆይ አንዴስ ሄሎ 43 አይሁንም በተነገረው ዋጋ በለው በለው አው እና ድልዬ እንዴ አረ አሪፍ ነው ብሩክን አወቀው ብሩክ አብረን ስንሄድ የሆነ ጊዜ ወደቀው ማለት ነው አንቺ ሱ የወደቀበት ቦታ እኮ አይን ቦታ ነው አይን 1.4 ራሱ አይሸጥም በጣም አሪፍ ቦታ በቃ አሪፍ አሪፍ ያራ ስለብሩክ ያወራው ነው ሻሪፍ በቃ እና አስተዋወስከው ከስርሳ ከ98 ከስርሳ እሺ በስማ በዚያ ያዝማ እንጋንም ሸጠናል አው በቃ ማችለው ነገር የለም መልክ ብዙም የላትም ግን አው ማችለው ነገር የለም አንቺ ጅራት ሻርሻ አው ምን ነው እሺ ማዘር በቃ እጃት መጣለው ታያጅ ነው ሆናለው አትጨናነቁ እሺ ማዘር እሺ ስራ ገኘውልሽ አኔ እኮ ግርም የሚለኝ ማንንም የምትሉት ሴቶች እሱ የፈለገውን መምረጥ መብላት መጠጣት መልበስ ይችላል አንቺ ማነሽ እንት ትን እንደዚህ አስጠበከኝ ኢየሱስ ቆየሽ እንዴ ብዙ ቆየሽ እኔ ነኝ ስትፈራት ጋር አረ ተቆርጮ ነበር ትላንትና አሁን አላየሁት ይሆናል አትላንት ተቆርጮ ነበር አንተ ነው ተጫማለክ ነው እሺ ማን እሺ ስጋ የለ ገነት ይሆናል ባይ ምን ልጫው ምን ልጫው እሺ ቅርታ እሺ በቃ ቡቡ በእናትሽ እንዴ ከዚህ በላይ ምን ታሻው ዘለኝ ማከራ ፈልግም ዘለኝ እሺ ለምንድነው የምትቆፋት አንዳንድ ሬስቶራንቶች ግን ይሄዳችሁ ይብር ይሄዳችሁ እዚ ቲክቶክ ላይ ጡት ከመያሳዩን ምንም ማትሻሉ ናችሁ እንዴ አስተናጋጆቹ ምንድነው መታለብሷቸው አጭር ቀሚስ በቃ እንዴ ምግባችሁን ጥሩ አርጉት እስቲ መስተንግዷችሁን ቤቱን ጻዳርጋችሁ ያዙት ለምንድነው በእነሱ ገላ ተታለን መተን ቁጭ ብለን እንስንጠጣ እንድንል መታረጉን ተሳክቶላችኋል ግን እኮ ግን አይሆንም እንደዚህ መሆኑ አይሆንም ሰው ከቤተሰቡ ጋር ይመጣል እንዴ እኔ ከቤተሰቦቼ ጋር ገብቼ በቃ እንዲሁ እንዳቀረቀርኩ ካያው ሻፉ ይላል ነው አምዱት እንዲሁ እንዳቀረቀርኩ ቤተሰቦቼ እንዲሁ አንድ ቦታ ተቀምጠን ንፍቅ ብለውኝ አይናቸውን እንኳን ሳለ ወጣ አይን አስተካክሎ የምር አልብሷቸው በትክክል ደሞ አልብሷቸው በትክክል ስንል ቡልጋጫ በግራጫ እንዳታለብሷቸው ፓንት አለ ካልሲ አለ ፓንት አለ ካልሲ ፓንት ካልሲ አባ ባን ያ ናና ለክሰው ያ ማል እንዴት ነው ለከ አረ ባክህ ያን እንዲሸፍናለሁ ናና በእናትህ ያ ማል ያ ብሪጅ ባን ብራንድ ነው ብራንድ ምን ብራንድ አዲባስ ረጅም ሰዓት ያወራንበት ሰዓት ስንት ሰዓት ነበር 21 ሰዓት ከምናምን ነው ምፈቃ 21 ሰዓት ነው ምፈቃ 21 ሰዓት ለእናንተ ማለት ነው ገንዘብ አይደለም ብዙ ነገር ያስፈልጋችሁ ሸበሌ ቄራሚስ ኮባል ቻለደታ የሞላ 12 ሰው ሸበሌ ቄራሚስ ኮባል አረው መገናኛ 22 መገናኛ ይሩ አየር የለም ጋር አዴ አጭባ አረ ሜሪድ አዴ አትጀለስ አለ አጭባ አቲ እንድንሽ በትዘረልሽ ምን ይልበስ ይበና አረ በዚህ ትራፊክ አለ በዚህ ባ ትራፊክ አለ ወዲህ ነው አግራሉ ንሽ ነሽ ምን ይሄ ባክሽን ባንድ ጀሻተር እየገፋ ብቻውን አልገበደም ከዛ ጉልዮም ቢጀኩል አ አኩል እንደም ቢጀኩል አረ ይባለፈው አንዱ ትራፊክ ትርፍጭናል ብሎ ያዘኛ
Gimbar. It's like forehead. Gimbar line again. Gimbar. And other, Kayo. Can you say again? Kayo. Bareau. Say it to me, Bareau. Bareau. yes. Can you try to say Zingible. Zingible. Yeah, pretty good. And you can say Arabake. Manasheno. Very good. and also one jargon word. Ras. Banagarachle Abela Anantan Managar Faligara Lugan. Hala is it? So scooter Italian. እንኳንስ ሞሮኮን እንኳንስ ጋናን ሱማሌ እንኳን ባክሞ አሸነፈችን ይሁሉ ሲገባን አንደመልሱም ወይ የኛ እንግል ስፋቱ 20 ሜትር ነው ወይ ያገራችን ኳስ ኳስዬ ከልባስ ደስታ አንጀታ ያርስ ባገጠሙ ቁጥር ስታዲየም ድረስ ልብሴን እየቀደርኩን አፍሬ መመለስ ስጮህውልና ልቤስ ከሚወልቅ ገባብን ነው እንጂ አገባና ነው ዲሃቦስኪ ሬዋቲ አብታም በጠላ ሬዋቲ ሊራጭልሙ ሬዋቲ ሲሰሞተላ ሬዋ